سلام يقول لي بلها جيت كير يا ناس للناس ቆይታችኋል። የኔ ስም ሀብታሙ ወልደ ሰንበት ነው። በሻለት ቃልዮት ቤተክርስቲያን ፓስተር ሆኜ የእግዚአብሔርን ህዝብ አገለግላለሁ። እግዚአብሔርን አገለግላለሁ። ዛሬ የማካፍላችሁ የመልእክቴ ርዕስ በተከታታይ ስናደርግ ስናጠናከረበረው ከኤፌሶን መልእክት ምዕራፍ 6 ከቁጥር 10 እስከ 17 ባለው ላይ ይሆናል። የእግዚአብሔር ቃል እንደዚህ ይላል፣ ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ አነባለሁ። እኔም አነብላችሁ ከመጀመሪያው የአማርኛ ትርጉም ነው፣ ከቀደመው ማለት ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሆኖ የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ካለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሠራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላምም ወንጌል በመዘጋጀት እግሮቻችሁን ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የሚችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እንግዲህ በዚህ በኤፌሶን ምዕራፍ 6 ከቁጥር 10 እስከ 17 ክፍል እስከ 17 ባለው ክፍል የምናገኘው የሚናገረው ስለ መንፈሳዊ ውጊያ ነው። ባለፈው እንደነገርኳችሁ ዛሬ የምንመለከተው ስለ ጦርነት ነው ብዬ ነግሬያችሁ ነበር። እንዲሁም አባቴ ጦረኛ ቢሆንም እኔ ጦርነት እንደማልወድ ነግሬያችኋለሁ። አባቴም ልጆኜ እንዳጫወቱኝ ብዙ በጦርነት አውድ ውስጥ እንዳለፉ ብዙ የጦርነት አስከፊ ባህሪያትን ስላዩ ጦርነትን እንደማይወዱ እንዳጫወቱኝ ነግሬያችኋለሁ። ወገኖቼ ይሁንና ግን በዚህ በምንኖርበት ዓለም እምብርት ውስጥ ተቃርኖ ወይም ፍሪክሽን ወይም ኮንፍሊክት አለ።
እኛ ወደ ክርስትና ስንመጣ እንድንዋጋ ተጠርተናል። የእግዚአብሔር ቃል ይህንን ነው የሚነግረን፣ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 11 ባለው ክፍል። እኛ ደግሞ የምንዋጋው ከዚህ ከጨለማ ዓለም ገዢ ጋር እንደሆነ መጽሐፍ ቅዱስ ይናገራል። እኛ የምንዋጋው ከስልጣናት ጋር ነው። እኛ የምንዋጋው ከኃይላት ጋር ነው። እኛ የምንዋጋው በሰማይ ስፍራ ካሉ ከቅዱሳን መንፈሳውያን ሰራዊት ጋር ነው። እነዚህ በሰማይ ስፍራ ያሉ እርኩሳን መንፈሳውያን ሰራዊት ስልጣን የስልጣን ተዋረድ እንዳላቸው መጽሐፍ ቅዱስ ያስተምራል። ይህ ጦርነት እንግዲህ ከመንፈስ ጋር የሚደረግ ጦርነት በመሆኑ የእኛ የክርስቲያኖች ጦርነት ከባድ እንደሆነ ተመልክተናል። ከሰው ጋር ስትጣላ የቱ ጋር እንደምትመታው አስበህ ስለምትጣላ አስቀድመህ የተዘጋጀህ ሰው ከሆንክ አሸናፊ ትሆናለህ። ብዙ ጊዜ ከሰው ጋር ስንጣላ ፈጠን ብለን ልጅ ሆነን እንደምናደርገው አፍንጫውን፣ ጥርሱን፣ አይኑን እንመታለን። ግን መንፈስን አፍንጫውን፣ ጥርሱን ልትመታው ስለማትችል የሚካሄደው በመንፈሳዊ ዓለም የሚደረግ ጦርነት በመሆኑ ከባድ እንደሆነ አይተናል። አዎ፣ በዚህ በምድር እንዳለው ሁሉ በሰማይ እምብርት ውስጥም ተቃርኖ ወይም ኮንፍሊክት አለ፣ ጦርነት አለ። እኛ ይህንን ጦርነት ልናመልጠው አንችልም። ጦርነት ባንወድም ጦርነቱን ግን ልናመልጠው አንችልም። እንደውም የሰው ልጅ ወደ ጨረቃ ቢሄድም እርስ በርስ ራሱ ሲጣላ ራሱን ያገኘዋል። ማርስ የመድረስ እድሉ ብናገኝ አሁንም እርስ በርስ እንጣላ ራሳችንን እናገኘዋለን። ሰማያትን የመመርመር እውቀቱ ቢኖረን እንኳን በሰማይ የማረፊያ ስፍራ ስፔስ ስቴሽን ብንገነባ ምናልባትም እግዚአብሔር አእምሯችንና ልባችንን ካልቀየረው ሰዎቹ እንደሚያደርጉት የምንጠቀመው ለጦርነትና ለጥፋት ይሆናል ማለት ነው። ከዚህም በተጨማሪ እያንዳንዱ የታሪክ መጽሐፍ የተጻፈው በደም እንደሆነ አይተናል። እኛ ጦርነት ብንፈራም አንዳንድ ሰዎች ደግሞ በተፈጥሯቸው ጦርነት የሚወዱ አሉ ብለናል። አሌክሳንደር ዘግሬት በኢንዱስ ወንዝ አጠገብ ቁጭ ብሎ እናት እንደሞተችበት ልጅ ስቅስቅ ብሎ ያለቀሰው ከእንግዲህ ወዲህ የምዋጋው አገር የለም፣ በጦርነት የምገጥመው አገር የለም፣ ጦርነትን ሁሉ ጨርሻለሁ እና ከኔ ጋር የሚገጥም ሰው የለም ብሎ ስቅስቅ ብሎ አለቀሰ እና ዓለምን ካሸነፈ በኋላ ከእሱ ጋር የሚዋጋ ሰራዊትም ጀኔራልም ወታደርም ባለመኖሩ ጦርነት ስላለቀ አሌክሳንደር በኢንዱስ ሪቨር ስቅስቅ ብሎ ማልቀሱን ተመልክተናል። ለማስታወስ ያህል እንግዲህ በዚህ በኤፌሶን ምዕራፍ 6 መንፈሳዊ ጦርነት መለኮታዊ ትእዛዝ ነው በሚል ርዕስ ክፍል 1 እና ክፍል 2 ተመልክተናል ማለት ነው። ዛሬ የምንመለከተው ክፍል 3 ነው። ግን ከዛ በፊት በክፍል 1 እና በክፍል 2 የኤፌሶን መልእክት ምዕራፍ 6 ከቁጥር 10 እስከ 17 ባለው ክፍል ያነሳናቸውን አንዳንድ ነገር አስታውሼ ማለፍ እፈልጋለሁ። በዚህ በኤፌሶን ምዕራፍ 6 ከቁጥር 10 እስከ 17 ባለው ክፍል እግዚአብሔር በሐዋርያው ጳውሎስ በመንፈስ ቅዱስ አማካኝነት ሊያስተላልፍ የፈለገው መልእክት ምንድን ነው ብለን ጠይቀን አንድ ሶስት ነጥቦችን አንስተናል። አንደኛ እግዚአብሔር የፈለገው በልጁ በኢየሱስ ክርስቶስ እንድንበረታ ነው ብለናል። በጌታ እንድንበረታ ኤፌሶን 6 ቁጥር 10 ላይ ይህንን ሀሳብ እናገኛለን። ሁለተኛ የእግዚአብሔርን የጦር ዕቃ እንድንለብስ ነው። እግዚአብሔር በሐዋርያው ጳውሎስ ሆኖ የሚናገረን ውጊያው መንፈሳዊ ስለሆነ የእርሱን ዕቃ ጦር እንድንለብስ፣ እንድንጫማ፣ እንድንታጠቅ፣ እንድናደርግ እግዚአብሔር ሊያሳስበን እንደወደደ ነው። ይህንን ሀሳብ ኤፌሶን ምዕራፍ 6 ቁጥር 11 ላይ እናገኛለን። በመጨረሻም ደግሞ እግዚአብሔር በዚህ ክፍል ሊናገረን የፈለገው ሁሉንም ፈጽመን እንድንቆም ነው። ክርስቲያን ሁሉንም ነገር ታጥቆ በጦር አውድ ላይ ከጠላቱ ጋር እየተፋለመ የሚቆም
ጀግና የእግዚአብሔር እስራኤል ነው ብለናል። ለሐዋርያው ጳውሎስ እግዚአብሔር በገለጠለት መሰረት በዚሁ ክፍል ጠላታችን ማን እንደሆነ ይነግረናል። እኛ የኛ ጠላት ዲያብሎስ ነው። የኛ ጠላት ዲያብሎስ ነው። ጦርነቱን የሚካሄድበትን ምክንያት ነግሮናል። ጦርነቱን የሚካሄድበት ምክንያት ነግሮናል። እንደገናም ደግሞ የጦርነቱን ዓላማ ይነግረናል። በመጨረሻም እንዴት መዋጋት እንዳለብን ሐዋርያ ጳውሎስ ይነግረናል። ጠላታችን ማን እንደሆነ፣ ጦርነቱን የሚካሄድበትን ምክንያት፣ የጦርነቱን ዓላማ፣ በመጨረሻም እንዴት መዋጋት እንዳለብን ስትራቴጂውን ጭምር ሐዋርያ ጳውሎስ እንደነገረን በዝርዝር አይተናል። እንግዲህ በክፍል ሁለት በመጨረሻ ያየነው ለዚህ መንፈሳዊ ጦርነት የሚያስፈልገው የእግዚአብሔር ዕቃ ጦር ምን እንደሆነ ተመልክተናል። እንግዲህ በዚህ ስፍራ ሰው የሰራው ጦር፣ ሰው የሰራው ጎራዴ፣ ሰው የሰራው ዘመናዊ የጦር መሳሪያ ስፍራ እንደሌለው፣ ነገር ግን ውጊያው መንፈሳዊ ስለሆነ የሚያስፈልገው የእግዚአብሔር ዕቃ ጦር እንደሆነ ተመልክተናል። እነዚህም የእግዚአብሔር ዕቃ ጦር የተባሉት ምንድን ናቸው ብለን አንደኛ እውነት እንደሆነ አይተናል። መንፈሳዊ ውጊያ ለመዋጋት እውነት ያስፈልጋል። በእውነት መኖር፣ እውነትን ማድረግ፣ እውነትን መታጠቅ፣ በእውነት መዋጋት ያስፈልጋል። ኤፌሶን 6:14 ላይ ይህንን ሀሳብ እናገኛለን። ሁለተኛ የጽድቅ ጥሩር ነው። እዛው ቁጥር 14 ላይ ይህም ሀሳብ ተገልጿል። ሶስተኛው የሰላም ወንጌል ነው። የሰላም ወንጌልን መጫማት እንዳለብን፣ እኛ የሰላም ሰዎች ነን፣ የተጫማነውም የሰላም ወንጌል ነው። ምንም መንፈሳዊ ጦርነት ውስጥ ብንገባ እኛ ጋር እንደ ወንዝ የሚፈስ ሰላም እንዳለ አይተናል። አራተኛ የእምነት ጋሻ፣ ይሄ የሚንበለበሉትን የጠላት ፍላጻዎችን ልናጠፋ የምንችልበትን የእምነት ጋሻ ማንሳት እንዳለብን። የዲያብሎስ ሚሳኤል የሚያነጣጥረው እምነት ላይ ነው። እምነትን ለመሸርሸር ነው። እምነትን ለማጥፋት ነው። ስለዚህ የእምነትን ጋሻ ማንሳት የግድ ነው ብለናል። አምስተኛ የመዳን ራስ ቁር ብለናል። ኤፌሶን ምዕራፍ 6 ቁጥር 17 አለ። በመጨረሻም ያየነው የመንፈስ ሰይፍ ቁጥር 17 ላይ። ስለዚህ የእግዚአብሔር ዕቃ ጦር የተባሉት እውነት፣ የጽድቅ ጥሩር፣ የሰላም ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁር እና የመንፈስ ሰይፍ ናቸው። እንግዲህ ይህንን በዝርዝር መመልከት ችለናል። ዛሬ የምናየው መንፈሳዊ ጦርነት መለኮታዊ ትእዛዝ ነው ወይ የሚለውን ክፍል ሶስትን ነው። ባለፈው እንዳልነውም መንፈሳዊ ጦርነት መለኮታዊ ትእዛዝ፣ መንፈሳዊ ጦርነት እግዚአብሔር እኛ ልጆቹን የጋበዘን የእርሱ ግብዣ ነው እና ክርስቲያን የተባለ ይህንን ማፈግፈግ ከዚህ ጦርነት ኤግዘምት መሆን አይችልም። ወደ እግዚአብሔር መንግስት ስንመጣ ጠላት በእኛ ላይ ጦርነት አውጇል። ይህንን ማወቅ አለብን። እንደ እግዚአብሔር ሰራዊት መዋጋት አለብን ብለናል። ለዚህም የእግዚአብሔርን ዕቃ ጦር መልበስ፣ መታጠቅ፣ ማንሳት እንዳለብን በዝርዝር ተነጋግረናል። ይሁንና አንዳንድ ልንመልሳቸው የሚገቡ ጥያቄዎች ሊኖራችሁ እንደሚችል አስባለሁ። የመጀመሪያው ጥያቄያችሁ ሊሆን ይችላል ብዬ የማስበው በብዙ መጽሐፍትም ላይ የሰዎች አስተሳሰብ፣ ብዙ ክርስቲያኖች የሚጠይቁት ሀሳብ ምንድን ነው የሚለውን ስመለከት፣ እንዴት ነው የዲያብሎስን ውጊያ ከሌላው ውጊያ ለይተን የምናውቀው የሚለው እንደሆነ ተመልክቻለሁ። ስለዚህም ይሄ የብዙ ክርስቲያኖች ጥያቄ ሊሆን ይችላል። እንዴት ነው ይህ ውጊያ የዲያብሎስ ነው፣ ይህ ውጊያ ደግሞ የዲያብሎስ አይደለም ብዬ ልለይ የምችለው ብላችሁ ብዙዎቻችሁ እንደምትጠይቁ አስባለሁ። ነገርየው ከዲያብሎስ ይሁን አይሁን መለያው ምንድን ነው የሚል ጥያቄ ሊኖራችሁ ይችላል። እንግዲህ ይህንን ለመረዳት እንዲያስችለን አንደኛ በገዛ ውሳኔያችን የምንከፍላቸው ዋጋ የምንከፍልባቸው ነገሮች አሉ።
ይህ በእንግሊዘኛው circumstances that are self-inflicted ይሉታል ፈረንጆቹ። አንድ ነገር እናደርጋለን፣ ከማድረጋችን በፊት ግን እንወስናለን። ወስነን አስበን አቅደን አንድ ነገር እናደርጋለን፣ ግን ስንወስን ያ ውሳኔያችን ትክክል ካይደለ የተንጋደደ ውሳኔ ከወሰነን፣ የተንሻፈፈ ውሳኔ ከወሰነን፣ እንደ እግዚአብሔር ሰው እንደ ክርስቲያን እንደ መጽሐፍ ቅዱስ ትክክለኛ ያልሆነ ውሳኔ ከወሰነን፣ ያ የወሰነው ውሳኔ ወደ ድርጊት የገባንበት ነገር መጨረሻ ላይ ዋጋ ያስከፍለናል። ያ እንግዲህ በገዛ ውሳኔያችን ዋጋ የምንከፍልባቸው ነገሮች እንዳሉ ማሰብ ያስፈልጋል። አንዳንዱ ከዲያብሎስ አይደለም፣ ራሳችን ወስነን አቅደን ያደረግነው ነገር ዋጋ ያስከፍለናል። ይሄ ኮንሲኩዌንስ የሚባል መዘዝ አለው። መጥፎ ነገር ወስነን ያደረግነው ነገር መዘዝ አለው። ስለዚህ ያ የዲያብሎስ ውጊያ ሳይሆን የራሳችን የግል ውሳኔያችን ያመጣብን ወዘዝ መዘዝ እንደሆነ ላሳስባችሁ እወዳለሁ። ምንድነው የእግዚአብሔር ቃል ይሄንን በሚመለከት? የእግዚአብሔር ቃል በግልጽ ያስተምራል። ገላትያ ወደ ገላትያ ሰዎች ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። የእንግሊዘኛው don't be deceived, God will not be made a fool, for a person will reap what he sows. አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ያጭዳል። እንደውም ይሄንን ክፍል ጳውሎስ ያብራራው በስጋ የዘራ በስጋ መበስበስን ያጭዳል ይላል። እና እያንዳንዱ ሰው የዘራውን ነገር ያጭዳል። እያንዳንዱ የምናረገው ነገር የራሱ የሆነ ውጤት አለው። ጥሩ ነገር ካደረግን እንደ እግዚአብሔር ቃል ካደረግን ጥሩ ውጤት ያመጣል፣ አለበለዚያ ግን ይመዘዙ ብዙ ነው። ስለዚህ ይሄ የዲያብሎስ ውጊያ ሳይሆን ራሳችን ያመጣ ነው፣ በግል ውሳኔያችን ያደረግነው ነገር ውጤት ነው። በዚህ ነገርየው ከዲያብሎስ ይሁን ከራሳችን ስህተት ይሁን ከእግዚአብሔር ይሁን መለየት እንችላለን ብለናል። ሁለተኛ በዚህ በወደቀው ዓለም በመኖራችን ምክንያት የሚከሰቱ ክስተቶች አሉ። አዎ በዚህ ዓለም በመኖራችን ምክንያት የሚፈጠሩ ነገሮች አሉ፣ የሚከሰቱ ነገሮች አሉ። እኛ የምንኖረው በወደቀ ዓለም ውስጥ ነው፣ ሪዳምሽን በሚያስፈልገው ዓለም ውስጥ ነው። እግዚአብሔር አድኖናል። አዎ አድኖናል። የት ነው የምንኖረው? በዚህ ነው የምንኖረው። አገራችን የት ነው? በሰማይ ነው። ግን አሁን የምንኖረው በወደቀ ዓለም ውስጥ ስለሆነ በዚህ በወደቀው ዓለም ውስጥ የሚከሰቱ ነገሮች አሉ፣ ችግሮች አሉ። መልካም ነገር እንዳለ ሁሉ ብዙ ደግሞ መጥፎ ነገር አለ። በእንግሊዘኛው ይሄ ሐሳብ circumstances that are the result of living in a fallen world በወደቀው ዓለም በመኖራችን የሚደርሱብን የተለያዩ ነገሮች ሊኖሩ ይችላሉ። ይሄንን ደግሞ ማየት ያስፈልጋል። ሁሉ ነገር በዲያብሎስ ተጽዕኖና በዲያብሎስ ሐሳብ ምክንያት በዲያብሎስ ፍላጻ ምክንያት ብቻ ሳይሆን በወደቀው ዓለም በመኖራችን የሚከሰት ነገር አለ። ይሄንን እንደ ክርስቲያን ማወቅ ያስፈልጋል። እንግዲህ በወደቀው ዓለም በመኖራችን የሚከሰት የጤንነት ማጣት ሊሆን ይችላል። እግዚአብሔር ሳይፈቅድ የሚሆን ነገር የለም። ነገር ግን አንዳንዱ ነገር በዚህ በወደቀው ዓለም በመኖራችን የሚከሰት ክስተት አለ። አሁን ይሄ ዓለምን እያሸበረ ያለው ቫይረስ ምናልባትም በወደቀው ዓለም በመኖራችን ምክንያት የተከሰተ ክስተት ነው ብዬ አስባለሁ። ለምሳሌ የገቢ መቀነስ ሊሆን ይችላል። አሁን ብዙ ገበያው እያሽቆለቆለ ነው በጣም በሚገርም መልኩ። በወደቀው ዓለም ሲኖር ፐርፌክሽን የለም፣ ጉድለት አለ። ስለዚህ ይሄ አንዱ ዲያብሎስ ያመጣው ነገር ነው ብለን እንደምንደመድም በወደቀው ዓለም የመኖርም ውጤት እንደሆነ መገንዘብ ያስፈልጋል። የቤት በጎርፍ መጥለቅለቅ ሊሆን ይችላል። አውራቂስ የተባለው ንፋስ በባህር ላይ ተነስቶ የሚያደርሰው ጥፋት ሊሆን ይችላል። ብዙ ነገር ማለት ይቻላል። እነዚህ ነገሮች በሙሉ አእምሯችንን አስፍተን ልባችንን አስፍተን ከተመለከትን አንዳንዱ ነገር የዲያብሎስ ውጊያ ሳይሆን በወደቀው ዓለም የመኖሪያችን ውጤት ወይም ሰርካምስታንስ ሊሆን ይችላል።
በሶስተኛ ደረጃ አንዳንዱ ደግሞ የሚደርስብን ነገር ከዲያብሎስ ውጊያ የተነሳ ነው። ከዲያብሎስ ውጊያ የተነሳ ነው። ገጠር እንደዚህ የሚል አባባል አላሉ? ሁሉ ጊዜ በዲያብሎስ እጅ ጓል አይጠፋም፣ እንደ ድንጋይ ያለ ነገር አይጠፋም፣ ይወረውራል ማለት ነው። ብዙ ነገር እየደረሰብን ያለው ከጠላት ከዲያብሎስ ውጊያ ነው ማለት ባንችልም፣ አንዳንዱ ነገር ግን የሚደርስብን ከዲያብሎስ ውጊያ የተነሳ እንደሆነ መረዳት አለብን። ይሄ በመንፈሳዊ ዓለም የሚደረግ ጦርነት አለ። በዛ ጦርነት ምክንያት አንዳንዱ የጸሎት መዘግየት ሊሆን ይችላል። ለአገልግሎት ተዘጋጅቶ ወጥቶ አለመሳካት ሊሆን ይችላል። ኢኮኖሚካሊ ሰክሰስ አለመሆን ሊሆን ይችላል። ብዙ ነገር ማለት ትችላላችሁ። አንዳንዱ ነገር የዲያብሎስ ውጊያ ሊሆን ይችላል። ይሄንን ማየት አስፈላጊ ነው። circumstances that are induced by dark spiritual forces አው ከመንፈሳዊ ዓለም የሚወረወሩ ፍላጻዎች የሚያደርሱብን ጥቃቶች ሊኖሩ እንደሚችሉ ማሰብ ያስፈልጋል። ዲያብሎስ አይሰራም፣ አንቀላፍቷል፣ ተኝቷል፣ አይዋጋም ማለቱ ትክክለኛ መጽሐፍ ቅዱሳዊ አይደለም። በአራተኛ ደረጃ የሚደርሱብን ነገሮች ወይም ክስተቶች ምናልባት የእግዚአብሔር ፈቃድ ውጤቶች ናቸው። ይህንንም ማወቅ ያስፈልጋል። አንዳንዱ ነገር በእግዚአብሔር ፍቃድ ሊደርስብን ይችላል። circumstances that are caused by God እግዚአብሔር ኮዝ የሚያደርጋቸው ነገሮች አሉ፣ እንዲፈጠሩ የሚፈልጋቸው ነገሮች አሉ። ምንም ነገር ሊሆን ይችላል፣ በግል፣ በማህበረሰብ፣ በአገር፣ በህዝብ፣ በመንግስት ደረጃ እግዚአብሔር ፍቅሩ የሚያደርገው ነገር ሊኖር ይችላል። ማንፈልጋቸው ነገሮች በዙሪያችን አንዳንድ ጊዜ ብቅ የሚሉት ከዲያብሎስ ውጊያ ሳይሆን በወደቀው ዓለም ከመኖራችን ምክንያትም የተነሳ ሳይሆን እግዚአብሔር ስለፈቀደ፣ ልዑል አያል የሆነ እግዚአብሔር ሁሉን በሚችለው እውቀቱ ስለፈቀደ የሚፈጠር ነገር ሊኖር ይችላል። ለዚህ ማስረጃ እንዲሆነ የሐዋርያ ሥራ ምዕራፍ 16 ከቁጥር 6 እስከ 8 ያለውን ላንብብላችሁ። በኢስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ሄዱ። ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም ይላል። እንደገና ላንብብላችሁ። የሐዋርያ ሥራ ምዕራፍ 16 ከቁጥር 6 እስከ 8 የእግዚአብሔር ቃል እንደዚህ ይላል። በኢስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። ተመልከቱ እንግዲህ በዚህ ክፍል የሐዋርያ ሥራ መጽሐፍ ጻፊ የሆነው ከጳውሎስ ጋር ብዙ ጉዞዎችን ያደረገው ዶክተር ሉቃስ የተባለ ሰው ጳውሎስና ጓደኞቹን መንፈስ ቅዱስ ለወንጌል ሥራ ወደ ኢስያ በመሄድ እንዳይናገሩ እንዴት እንደከለከላቸው በዝርዝር ሳያስረዳን፣ ነገር ግን በግልጽ ቋንቋ በኢስያም ቃሉን እንዳይናገሩ መንፈስ ቅዱስ እንደከለከላቸው ይነግረናል። ይህም ብቻ አይደለም፣ ወደ ቢታንያ ለመሄድ ሞክረው የኢየሱስ መንፈስ ግን እንዳልፈቀደላቸው እንደገናም ይነግረናል። የሐዋርያት ሥራ ምዕራፍ 16 ቁጥር 17 ላይ በጣም የሚገርም ነው። ወደ ኢስያ ቃሉን ለመናገር ፈልገው መንፈስ ቅዱስ አልፈቀደላቸው። እንደገናም ደግሞ ወደ ቢታንያ ለመሄድ ፈልገው የኢየሱስ መንፈስ አልፈቀደላቸውም። ምን ለማለት ነው? አንዳንድ ጊዜ እንደውም ወንጌልን ለመስበክ ሊሆን ይችላል፣ የእግዚአብሔርን ነገር ለመስራት ሊሆን ይችላል፣ በቀና ልብ፣ በቀና አስተሳሰብ፣ በቀና መንፈስ
ተነሳስተን ለማድረግ ስንፈልግ የእግዚአብሔር መንፈስ እንዳናደርግ ሊከለክለን ይችላል። ወደ አንድ አገር ለወንጌል ተልኮ ለመሄድ ተነስተን የኢየሱስ መንፈስ ልክ በነ ሐዋርያው ጳውሎስ እንዳደረገው ላይፈቅድልን ይችላል። ቀጥሎ ባለው ክፍል እንደምንረዳው ጳውሎስ ከነዚህ ሁኔታዎች በኋላ ማለት ነው በሌሊት ራይ እንዳየ የመቄዶንያ ሰው ወደ መቄዶንያ ተሻገረ እርዳን ሲለው በዚህ ራይ እንደተረዳ ጳውሎስ ይህን ራይ ካየ በኋላ እግዚአብሔር ወንጌልን እንድንሰብክላቸው ወደ መቄዶንያ ጠርቶናል ብሎ በመወሰን ወዲያው ወደ መቄዶንያ ለመሄድ እንደፈለጉ የሐዋርያት ሥራ ምዕራፍ 16 ከቁጥር 9 ከቁጥር 19 ከቁጥር 9 እስከ 10 ያለው ክፍል ይነግረናል። የሐዋርያት ሥራ ምዕራፍ 16 ከቁጥር 9 እስከ 10 ያለው ክፍል ይነግረናል። ይህም ብቻ አይደለም። በአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 17 እስከ 18 ባለው ክፍል ሐዋርያው ጳውሎስ ደግሞ በግል ሕይወቱ የገጠመውን ይነግረናል። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ከእናንተ ጋር ለመገናኘት ናፍቃችሁን ነበርና ፊት ለፊት ልናያችሁ እጅግ ሞከርን ፈለግን ልናያችሁ ይልና ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና ይላል። እኛ አዘ ግሩፕ እናንተን መተልናችሁ ወደን ነበርና የት አገር ሰዎች ነው እንደዚህ የሚለው? የተሰሎንቄ ሰዎች ነው። እኔ ጳውሎስ አንድና ሁለት ጊዜ ሰይጣን ግን አዘገየ። ተመልከቱ እንግዲህ የተሰሎንቄ ሰዎችን በአይናቸው ሄደው ሊያዩአቸው አካል ለአካል ተገናኝተው ናፍቆታቸውን ሊወጡ ሐዋርያው ጳውሎስና ጓደኞቹ ፈልገው እኔ ጳውሎስ ናት ከአንድም ሁለት ጊዜ ሰይጣን አዘገየኝ ብሎ ይናገራል። ቀደም ብለን በተመለከትነው ክፍል ወደ እስያም ሆነ ቢታንያ እንዳይሉ ሉቃስ መንፈስ ቅዱስ እንደከለከላቸው ነግሮናል። ሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 8 በዚህ በአንደኛ ተሰሎንቄ ምዕራፍ 2 ከ17 እስከ 18 ባነበብነው ክፍል ግን ሐዋርያው ጳውሎስ ወደ ተሰሎንቄ እንዳይሄድ ከአንድም ሁለት ጊዜ ሰይጣን እንደከለከለው ይነግረናል። እንዴት ወደ ተሰሎንቄ እንዳይሄድ ሐዋርያው ጳውሎስን ሰይጣን እንዳዘገየው ያለው መረጃ ዜሮ ነው። ያለው መረጃ ዜሮ ነው። ለመሆኑ ሉቃስ ወደ እስያም ሆነ ወደ ቢታንያ እንዳይሄዱ መንፈስ ቅዱስ እንደከለከላቸው በምን አወቀ? እንዴት ነው ያወቀው? ጳውሎስ ወደ ተሰሎንቄ እንዳይሄድ ሁለት ጊዜ ዲያብሎስ እንዳዘገየው ሰይጣን እንዳዘገየው እንዴት ሊረዳ ቻለ? እንደዚህ አይነቱን ነገር ለመረዳት በጣም አስቸጋሪ ነገር ነው። ስለዚህ መጽሐፍ ቅዱስን ጊዜ ወስደን ማንበብ ማጥናት የግድ ይላል። ብዙ ጊዜ እኛ ክራዝማቲክ አይደለንም ብለው በሚያስቡ ሰዎች ዘንድ ደግሞ መንፈሳዊ ነገሮችን አሳንሶ ወይም ሚኒማይዝ አድርጎ የማየት ነገር እንዳለ ሳልነግራችሁ ማለፍ አልፈልግም። ምን ታካብዳለህ የሚሉ ሰዎች በዚህ ጎራ ይመደባሉ። በሌላው ጎራ ደግሞ ሁሉንም ነገር መንፈሳዊ የሚያደርጉ ኦቨር ኢምፐሳይዝ የሚያደርጉ ሰዎች አሉ። ክርስቲያኖች ናቸው እነዚህ ሁለቱም።
እነዚህ ኦቨር ኤምፋሳይዝ የሚያደርጉ ሁሉንም ነገር ከመንፈሳዊ ነገር ጋር የሚያያይዙ ሰዎች አንዳንዴ እንደዚህ ይላሉ፣ ሰማያዊ ሸሚዝ ዛሬ ልለብስ ፈልጌ ሰይጣን ከለከለኝ ይላሉ። ብርጭቆ ከተሰበረም ሰይጣን ነው ይላሉ። እንቅፋት ከመታቸውም ሰይጣን ነው ይላሉ። ለሁሉም ነገር መንፈሳዊ ትንታኔ ለመስጠት ይሞክራሉ። እንዴት ነው በሁሉም ጉዳይ ሰይጣንን ተጠያቂ የምናደርገው በማለት መንፈሳዊ ነገር ደግሞ አሳንሰው የሚያዩ የትየለሌ እንደሆኑም ልነግራችሁ ፈልጋለሁ። ነገር ግን ማወቅ የሚገባን አንድ እውነት አለ። መንፈሳዊ ነገርን አሳንሰው ከማየት ይልቅ፣ ሚኒማይዝ ከማድረግ ይልቅ መንፈሳዊ ነገርን አትልቆ ማየት ይሻላል። በሌላ አነጋገር መንፈሳዊ ነገርን አሳንሶ ማየት መንፈሳዊ ነገርን አተልቆ ከማየት ወይም ኦቨርከም ኢምፓሳይዝ ከማድረግ ይልቅ አደጋው የከፋ ነው። ስለዚህ መንፈሳዊ ነገርን አተልቆ ማየቱ ይሻላል። መንፈሳዊ ነገርን ከማሳነስ ይልቅ አተልቀ ነው ምን ያካብዳል ሰዎች ቢሉን ይሻላል። ለምን መሰላችሁ? መንፈሳዊ ነገር እያሳነስን ስንሄድ ለነገሮች የምንሰጣው ትንታኔ፣ ነገሮችን የምናይበት መንገድ ዓለማዊ ሆኖ ይቀራል። ሳይንሳዊ ያልሆነ ሳይንሳዊ ማለት ነው። አንድ ነገር ግን ግልጽ ሊሆንልን ይገባል። ሰይጣን አለ። ከ65% የአሜሪካ ሕዝብ 65% የሚያህለው የአሜሪካ ህዝብ ሰይጣን እንዳለ እንኳን አያምንም። በዚህ አሁን በምንኖርበት ዓለም ሰይጣን አለ በሚለው አያምንም። በ1995 በኢቫንጀሊካል ቴዎሎጂካል ኮሌጅ አዲስ አበባ ስማር የስነ አእምሮ ጠበብት የሆነች ባርባራ ሲንግልተን የኔ አስተማሪ ነበረች እና ካውንስሊንግ ክላስ አስተምረን ነበር። ይቺ ሴት የመመረቂያ ጽሁፏን የጻፈችው ሰይጣን አለ በሚል ሀሳብ ዙሪያ ነው። ትዝ ይለኛል ያንን ቲሰሷን ስትጽፍ፣ ለዶክተሬት ማድረግ የሚያበቃትን ቲሰስ ስትጽፍ ህብረት አምባ ቃለ ሕይወት ሄዳ እነ ወንጌላዊ ጎሳዬ ያኔ በሚያገለግሉ ጊዜ እነ ፓስተር ግዛቱ በሚያገለግሉበት ቸርች ሰዎች አገልጋዮች አጋንንትን እየገሰጹ ሲያወጡ ቁጭ ብላ እየተመለከተች ሪከርድ እያደረገች ትጽፍ ነበር እና በመጨረሻም ዶክተሬቷን ለመመረቅ ስታቀርብ ሰይጣን አለ የሚለውን ለማቅረብ ከተጠቀመችበት ማስረጃ አንዱ በኢትዮጵያ አብያተ ክርስቲያናት እየዞረች ያደረገችው መንፈሳዊ ጥናት ነው ማለት ነው። ወገኖች ምን ለማለት ነው? ሰይጣን አለ። ሌላው ማወቅ የሚገባን ነገር መንፈሳዊ ኃይል የሚባል ነገር አለ። አንድን መንፈሳዊ ነገር ለማንቀሳቀስ የሚያስችል ኃይል አለ። እንደውም ወንጌል የሚሰበከው መንፈሳዊ ነገር የሚሰራው በመንፈሳዊ ኃይል በእግዚአብሔር መንፈስ። ክብር ለኢየሱስ ይሁን። በፊዚክስ ዳይናሚክ ፎርስ ነገሮችን ለማንቀሳቀስ የሚጠቀሙበትን ኃይል ዳይናሚክ ፎርስ ይሉታል። ልክ እንደዛው በመንፈሳዊ ዓለምም ዳይናሚክ ፎርስ አለ። ወገኖቼ በእኛ ዙሪያ መንፈሳዊ እውነታዎች አሉ፣ ልንክዳቸው አንችልም። እኛ ሁላችንም ወደ እግዚአብሔር መንግስት ከመምጣታችን በፊት በዚህ ዓለም በሚገዛው የጨለማው ገዢ መንፈስ ተይዘን ነበረ። የእግዚአብሔር ጠላቶች ነበርን፣ ሐዋርያው ጳውሎስ በኤፌሶን መግቢያ ላይ እንደሚነግረን። በአየሩ ላይ ለሚሰራው አለቃ መንፈስ እንደማይታዘዙ ልጆች አንዱ ሆነን ለእርሱ እንታዘዝ ነበረ፣ የእርሱን ሀሳብ እናደርግ ነበር። ወደ ክርስቶስ ከመምጣታችን በፊት በአእምሯችንና በልባችን አሉታዊ ተጽዕኖ ያደርግ የነበረው ዲያብሎስ ነበረ።
የዚህ ዓለም ገዢ መንፈስ ነበር የምንናገረው ቃል የምናስበው ሐሳብና የምናደርገው ድርጊት በርሱ የተቃኘ ነበር ይህ የማንከደው ነገር ነው ነገር ግን አብዛኞቻችን የአጋንንት መንፈስ በእኛ አድሮብን ነበር ማለት አይደለም ወንም ግን ወደንም ጠላንም ከክርስትና በፊት የነበረው ያ አስቀያሚ ህይወት በዛ አስቀያሚ ህይወት ወደኛ የሚወረወረው ያ ተጽኖ ያሳደረብን ኃይል ምንጩ ዲያብሎስ ነበር ሶስቱ ዲያብሎስ ነበር በሰዎች ላይ ጥላቻ እንዲያድርብን ያደረገ ዘፈን እንድንወድ የመረዘን ዝሙት ስርቆት ውሸት እና የመጠጥ ሱስ እንዲያድርብን ተጽኖ ያደርግብን የነበረው ኢንፍሉዌንስ ያደርግብን የነበረው ያ የዲያብሎስ መንፈስ እንደሆነ መካር አንችልም የሱ ተጽኖ እንደሆነ መካር አንችልም አው የዚህ ዓለም ገዢ መንፈስ ባሪያዎች ነበር የመንግስቱም አባል ነበር ክብር ለአባታችን ለእግዚአብሔር ይሁንና በክርስቶስ ኢየሱስ ሞትና ትንሣኤ እግዚአብሔር ታሪካችንን በክርስቶስ ከቀየረው በኋላ ራሳችንን ለእግዚአብሔር መንግስት አባል ካረገንና ካስገዛን በኋላ እንዲህ የሚል የእግዚአብሔር ቃል እናነባለን ፊልጵስዩስ 3:20 እኛ አገራችን በሰማይ ነው Our citizenship is in heaven. Hallelujah. አይገርምም በዚህ ክፉ ዓለም ያለን እግዚአብሔር በቸርነቱ የሰማይ ዜግነትን ሰጠን። ታዲያ ወደዚህ ወደ እግዚአብሔር ዜግነት የሰማይ መንግስት አባል እንድንሆን ለዚህ እንድንበቃ በመንፈሳዊ ዓለም የተደረገ ጦርነት አለ። የአዲስ ዜግነት ደግሞ የራሱ ስርዓትና ደንብ አለው። በመንፈሳዊ ዓለም የተካሄደ መንፈሳዊ ጦርነት አለ። እግዚአብሔር በዛ መንፈሳዊ ጦርነት ከዲያብሎስ መዳፍ ስር ፈልቅቆ አውጥቶ ነው ልጆቹ ያረጋል። ወገኖቼ የዚህ የመንግስተ ሰማይ አባል ከመሆናችን የተነሳ በህይወታችን ላይ የተሰራ መንፈሳዊ ስራ አለ። ለውጥ በህይወታችን ተካሂዷል። ሃሌሉያ። እንደ ትላንት አይደለንም ዛሬ። ያኔ የነበረው ህይወታችን ዛሬ የለም። እግዚአብሔር ቀይሮታል። ክብር ለኢየሱስ ይሁን። አድራሻችን ብቻ አይደለም የተቀየረው፣ ህይወታችንም በክርስቶስ ኢየሱስ ሞትና ትንሳኤ ተቀይሯል። ክብር ለኢየሱስ ይሁን። ይህ የሰማይ ሀገር ዜግነት ልክ ወደማያውቁት አዲስ ሀገር ገብቶ የመኖር ያህል ነው። የተክለ ምድሩ አቀማመጥ አዲስ ሀገር ስትሄዱ ወደ አዲስ ሀገር ስትሄዱ የምታገኙት የዛ አዲስ ሀገር የተክለ ምድሩ አቀማመጥ የተለየ ነው። ቋንቋው አዲስ ነው። ምግቡ የተለየ ነው። ባህሉ ግራ የሚያጋባ ነው። የሰው ቆዳ መልክ የተለየ ነው። አንድ የታናሽ ወንድሜ ጓደኛ ዶክተር ጥበቡ በ2020 ለስራ የተመደበው ከአትላንታ የ4 ሰዓት በሚያስነዳ ርቀት ላይ ነበር እና በዛች ከተማ የሚኖሩት በሙሉ ሬድ ኔክ ናቸው። እነዚህ ጥቁሮቹን የማይወዱ ሰዎች ማለት ነው። አንድ ሾፕ ሊያደርግ ወጥቶ ነጮቹ በሙሉ ተገርመው ያዩት ነበር እና ሊከተሉት እንደሚዳዳቸው እንደ ተረዳና ድሮ በአግሬ ሳለው ልጅ ሆኜ እኛ ፈረንጆች የምንላቸው ነጮችን እከተል ነበር። አሁን ደግሞ ተራው የኔ ሆነና ፈረንጅ ሁሉ ተገርሞ ተደንቆ ይመለከተኛል ሲል በቅርብ ጊዜ አጫውቶኛል። ወገኖቼ አዲስ ሀገር መሄድ እንደዛ ነው። የማውቁት አገር ለመኖር መሄድ እንደዚህ ነው። በጣም ልጅ ሆኜ የጥላሁን ገሰሰ ልጅ ለመኖር ጀርመን እንደገባ ሰምቼ
በልጅ አምሮ ተገርሜ ሳልጨርስ የማውቁት ሀገር አይናፍቅም የሚል ዘፈን ለቆ አዲሱ የጀርመን ኑሮ እንዳልተስማማው እኔና በዛን ወቅት ዘፈን የምንሰማ ሰዎችን አስደምጦ ነበር። አዎ በሰው ሀገር ስትኖር የዛን ሀገር ቋንቋ መናገር መጀመር የግድ ነው። የዛን ሀገር ባህል መልመድ የግድ ነው። ልጆችን ማሳደግ ያለብህ በአዲሱ ሀገር ስርዓት ነው። የተለየ ሀገር የተለያየ ባህል አለው። ያንን መልመድ ደግሞ ከባድ ነው። ወገኖች የዚህ ዓለም ገዢ ባህል ወይም ካልቸር ከመንግስተ ሰማይ ባህል ወይም ካልቸር የተለየ ነው። ብዙ ሰዎች ወደ እግዚአብሔር መንግስት ከመጡ በኋላ ድሮ በሚኖሩት ባህል ወይም ካልቸር አምሯቸው ስለተቃኘ በዛ አሮጌ የዲያብሎስ መንግስት ኑሮ ዘይቤ ለመኖር ይሞክራሉ። ይህ በፍጹም የሚገጥም ነገር አይደለም። ይህኛው ቃል ኪዳኑ የተለየ ነው። ቋንቋ የተለየ ነው። ግዴታው የተለየ ነው። በአዲስ ሀገር ኤደን እንደምናያቸው ሰዎች ስነ ምግባሩና ባህሪው የተለየ ነው። ፍልስፍናው፣ የአኗኗሩ ዘይቤ፣ የክርስትና የተለየ ነው። ነገር ግን አስቀድሞ አእምሯችን በዚህ ዓለም አስተምሮትና ፍልስፍና ስለተቃኘ ብዙ ጊዜ የመንግስተ ሰማያትን ነገር ለመረዳት ይቸግረናል። ምሳሌ ልስጣችሁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 39 እስከ 45 ጌታ ኢየሱስ ክርስቶስ እንዳስተማረው መጽሐፍ እንደሚነግረን ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያህን ደግሞ ተውለት፣ አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ፣ ለሚለምንህ ስጥ፣ ይበደር ዘንድ ከሚወደው ፈቀቅ አትበል፣ ጠላትህን ውደድ፣ የሚረግምህን መርቅ፣ ለሚጠላ መልካም አድርግ፣ ለሚያሳድድህ ጸልይ የሚለውን ከቃላት ባሻገር በተግባር ለመለማመድ የተቸገርነው ወገኖቼ እስካሁን ድረስ የዛ የወደቀው ዓለም አስተሳሰብ ከልባችን ተነቅሎ ስላላለቀ ይህንን ደግሞ መጽሐፍ ቅዱሳዊ እውነት የሚለማመድና የሚያደርግ ሰው ከተገኘ አባይን የደፈረ ብለን እስከምናመኳሸው ድረስ ረጅም ርቀት ሄደን ልናሞግሰው እንሞክራለን። አዎ የመንግስተ ሰማይ አባል ሆነን የምናስበው እና የምናደርገው የዚህ ዓለም ዜግነት እንዳለው ሰው የሆነበት ምክንያት ወገኖቼ በዚህ ዓለም ነገር አእምሯችንና ልባችን አስቀድሞውኑ ስለተቃኘ ነው። ይሄ ለውጥ ያስፈልገዋል። ለዚህም ነው ሐዋርያ ጳውሎስ በቆላሲያ 3 ከቁጥር 1 እስከ 2 እንዲህ የሚመክረን፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ወገኖች የእግዚአብሔር መንግስት ያለችው በላይ ያ ብቻ አይደለም፣ የእግዚአብሔር መንግስት በልባችንም ውስጥ አለች። የእግዚአብሔር መንግስት ሐሳብ የሚንቆረቆረው ከሰማይ ነው። ሃሌሉያ። በእርግጥ ያም ሆኖ እንደነገርኳችሁ የእግዚአብሔር መንግስት በእኛ ልብ ውስጥ ትኖራለች። ሐዋርያ ጳውሎስ በዚህ በቆላሲያ 3 ከቁጥር 1 እስከ 2 የሚመክረን ነገር በዚህ ዓለም ስርዓትና ደንብ እንዲሁም አኗኗር ዘይቤ አትጠመዱ ነው የሚለን። ከዚህ ዓለም ነገር እንድንፋታ ነው የሚመክረን። በዚህ ምድራዊ ነገር ሳይሆን በመንፈሳዊ ነገር አእምሯችን የተያዘ ይሁን ነው የሚለን። ይሄ በቀላሉ ልብን የሚነካ ምክር አይደለም። የእናንተን አላውቅም፣ የእኔን ልብ በጣም ይነካዋል። ይህንን ታውቃላችሁ? ለብዙ ክርስቲያን ከመንፈሳዊ ነገር ይልቅ ምድራዊ ነገር በጣም ተጨባጭ ወይም ፈረንጆቹ እንደሚሉት ሞር ታንጀብል ነው። ይሄ ከሆነ ደግሞ ይህ ማለት እግዚአብሔር እየሰራ ላለው ነገር መረዳቱ የለንም ማለት ነው። ያ ማለት በዙሪያችን እየሆነ ላለው ነገር መረዳቱ የለንም ማለት ነው። በብሉይ ኪዳን በመጽሐፍ ዳንኤል
እየተነጋገር ያለውን ነገር ለመረዳት የሚያግዘን የሚገርም እውነት አለ። ለዳንኤል እግዚአብሔር ራእይ ያሳየው ያ ዳንኤል የተመለከተው ራእይ ግን ለዳንኤል ረፍት አልሰጠው። የራእዩን ትርጉም ስላላወቀ ዳንኤል በጣም ተረበሸ። ዳንኤል በመንፈሳዊ ህይወቱ የደከመ ስለነበረ አልነበረም ያ ራእይ ያልተገለጠለት። ነገር ግን እግዚአብሔር ራእዩን ሰጠው እንጂ የራእዩን ትርጉም አልሰጠውም ነበርና እርሱ ያየው ራእይ በርሱ ዘመን የሚፈጸም ብቻ ሳይሆን መጽሐፍ እንደሚል ለብዙ ዘመን የሚሆን ራእይ ነበር የተመለከተው። ራእዩን ገና ለብዙ ዘመን ነውና ይላል እግዚአብሔር ቃል። እኔ አላውቅም ከኛ መካከል ስንት ሰው ይሆን ህልም ራእይ ቪዥን አይቶ ላየው ራእይ ወይም ህልም ፍቺ ስላላገኘ ረፍት የሚነሳው። ዳንኤል ግን የራእዩን ትርጉም እስከሚያገኝ ድረስ የታመመ ሰው እስኪመስል ድረስ በስጋው ደከመ። ነገር ግን ምንም መልስ አልነበረም። ዳንኤል ራእዩን ለማወቅ ጾመ፣ ጸለየ። ነገር ግን መልስ አልነበረም። የእግዚአብሔር ቃል በትንቢተ ዳንኤል ምዕራፍ 10 ከቁጥር 12 እስከ 14 እንደዚህ ይላል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል። እኔም ስለ ቃል መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውፉት። ራእዩም ገና ለብዙ ዘመን ነውና በኋለኛ ዘመን ለሕዝብ የሚሆነውን አስታውቅ ዘንድ መጥቻለሁ። ይህ ክፍል እንግዲህ በመንፈሳዊ ዓለም የሚካሄደውን ጦርነት ያለውን ነገር እንድንረዳ ያግዘናል ማለት ነው። በምርኮ አገር ከተወሰዱ ሰዎች አንዱ ዳንኤል ነው። ዳንኤል ወደ ምርኮ ሲወሰድ ገና ወጣት ነበር። በፋርስ መንግስት ግዛት ስር እንዲኖር ወጣቱ ዳንኤል ተገደደ። የፋርስ መንግስትና ህዝብ እግዚአብሔርን የማያውቅ ህዝብ ነበር። ይህ ክፍል የሚነግረን ዳንኤል የተቀበለውን ራእይ ለመረዳት በጸለየ ጊዜ ወዲያው መልስ ከሰማይ መለቀቁን ነው። ነገር ግን መልሱ ዳንኤል ጋር አልደረሰም። ለምን? ያ ወገቡን በወርቅ የታጠቀው ሰው፣ ብዙ የስነ መለኮት ተማሪዎች ፕሪ ኢንካርኔትድ ጂሰስ የሚሉት የፋርስ መንግስት አለቃ ግን 21 ቀን እንደተቋቋመውና ሚካኤል ሊረዳው እንደመጣ ለዳንኤል እንደነገረው እናነባለን። አዎ በፋርስ መንግስት ላይ የሚሰራው አለቃ መንፈስ የዳንኤልን የጸሎት መልስ ይዞ የሚመጣውን መልእክተኛ 21 ቀን ተቋቋመው፣ ዲቴን አድርገው። ወገኖቼ እንደዚህ አይነቱ ነገር እግዚአብሔር ካልገለጠልን በስተቀር ለማወቅ አይቻልም። ስለ መንፈሳዊ ዓለም ባንነገድ ብዙ መገለጥ የለንም። እኛ ለሆነ ነገር ወይም ጉዳይ ምን ያህል ጸልያችኋል? ሳይመለስላችሁ ስለምን ያህል ጊዜ ዘገየ? ከዚህ በፊት ጸሎት ጸልያችሁ የጸለያችሁ ጸሎት ባለመመለሱ ምክንያት ምን ያህል ተስፋ ቆርጣችኋል? ከዚህ በፊት በእናንተ ጸሎትና በመልሳችሁ መካከል ለመሆኑ መንፈሳዊ ጦርነት እየተካሄደ እንደሆነ አስባችሁ ታውቃላችሁ? እግዚአብሔር ሊገልጥላችሁ ወይም የጸሎታችሁን መልስ ወዲያው እንደ ዳንኤል ጸሎት መልሶላችሁ ሳለ መልእክተኛውና የዚህ ዓለም ገዢ በጦርነት ላይ እንዳሉ አስባችሁ ታውቃላችሁ? እውነት ለመናገር እኛ እንደዛ አናስብም አይደል? ለምንድን ነው እንደዚህ ሊሆን እንደሚችል የማናስበው? ምክንያቱም አእምሯችን በመንፈሳዊ ነገር እምብዛም ስላልተቃኘ ነው። በድፍረት እላለሁ አእምሯችን በብዛት የተቃኘው በዚህ ዓለም ነገር ነው። አንድ ሲደመር አንድ ሁለት ነው የሚል ቀመር ነው እኛ ጋር ያለው።
ወንዝ ውስጥ ለጠለቀ መጥረቢያ የእንጨት ቁራጭ ልቆ እንደሚንሳፈፍ የሚያስብ አምሮ በመንፈሳዊ ነገር የተቃኘ ሰው ነው። ከብዙ ቀን በኋላ እንደሚያገኝ አውቆ እንጀራውን በውሃ ፊት የሚጥል አምሮ በመንፈሳዊ ነገር የተቃኘ ነው። የጸሎታችን መልስ እንደተዘገየ ባወቀን ጊዜ ብዙ ጊዜ የኛ ምላሽ ምንድን ነው? እግዚአብሔር የኔን ጸሎት አይሰማም፣ እግዚአብሔር እኔን አያፈቅረኝም፣ እግዚአብሔር እኔን ትቶኛል፣ እግዚአብሔር እኔን ጥሎኛል። በቃ ሁሉም ነገር የሚሽከረከረው እኛ ጋር ነው። መጽሐፍ ቅዱስ ግን እንደዚህ ይላል፣ እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና። መዝሙረ ዳዊት ምዕራፍ 94 ቁጥር 14 ጌታ ኢየሱስ ምን አለ? በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም። የእግዚአብሔር ቃል እንደዚህ እየተናገረን፣ እግዚአብሔር እንደዚህ እያስተማረን፣ እግዚአብሔር ተወኝ ጣለኝ የምንለው ወገኖቼ አእምሯችን በመንፈሳዊ ነገር ብዙ ስላልተቃኘ ነው። አእምሯችንና ልባችንን የሞላው የእግዚአብሔር የተስፋ ቃል ስላልሆነ ነው። ወገኖቼ እኛ ከምናስበው ውጪ ነገሩ ሊሆን እንደሚችል መመልከት ጥሩ ነው። ለመሆኑ ስለመንፈሳዊ ዓለም የምናውቀው ነገር ምን አለ? ይህንን በሚመለከት ስለመንፈሳዊ ውጊያ የሚናገር አንድ መጽሐፍ ቅዱስ ደግመን እንመልከት። መጽሐፍ ቅዱሳችንን አውጥተን የማቴዎስ ወንጌል 4 ከቁጥር 11 እናንብብ ልል ነበር፣ ሰዓቱን ስመለከተው ስለሄደ ይህንን ክፍል በሚቀጥለው ሳምንት አንድ ላይ እንመለከታለን። እግዚአብሔር ቃሉን ይባርክልን።